የአፋሯ አባላ ድጋሚ መወረሯ ተሰማ። ጋዜጠኛው ጎበዜ ሲሳይ በምን ሁኔታ እንዳለ ባለማወቃችን አሳስቦናል ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ አስታወቀ። ኦፌኮ ያሰራጨው መረጃ መሰረተ ቢስ ነው ሲሉ የፍኖተ ሰላም መስጊድ ምክትል ኢማም ሸህ ኢድሪስ ኢማም ተናገሩ። ሰላም ጤና ይስጥልን። የዋና ዜናችን ዋና ዜናችን ትኩስ ወቅታዊና አዳዲስ መረጃዎችን በተለይም በኢትዮጵያ ሀገራችን የተከናወኑ ዋና ዋና ዜናዎችን በማቅረብ ለእናንተ ለታዳሚያን ያደርሳል። የእኛን ቻናል ሰብስክራይብ በማድረግ አዳዲስ ትኩስ መረጃዎች እንዲደርሱ ያድርጉ። ከዋና ዜናችን ጋር መልካም ቆይታ። የአፋሯ አብዓላ ድጋሚ መወረሯ ተሰማ። የህወሓት ጦር ከመቀሌ ወደ አፋር አብዓላ የሚወስደውን መንገድ መዝጋቱ ተሰምቷል። ለዚህም እንደ ዋና ምክንያት የተጠቀሰው አብዓላ ከመቀሌ 40 ኪሎ ሜትር ርቀት ላይ ስለምትገኝና መከላከያ መቀሌን ለመቆጣጠርና የከባድ መሳሪያ ኢላማ ትሆናለች የሚል በህወሓት ዘንድ ከፍተኛ ስጋት ስለገባቸው ነው ተብሏል። ጋዜጠኛው ጎበዜ ሲሳይ በምን ሁኔታ እንዳለ ባለማወቃችን አሳስቦናል ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ አስታወቀ። የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ ከሰሞኑ በታሰረው በጋዜጠኛ ጎበዜ ሲሳይ ሁኔታ መስጋታቸውን አስታውቀዋል። ጋዜጠኛ ጎበዜ ሲሳይ ከትናንት በስቲያ እሁድ ሲቪል በለበሱ ሰዎች መወሰዱን ገልጸው መግለጫውን እስከሰጡበት ጊዜ ድረስ ጋዜጠኛው በምን ሁኔታ ላይ እንዳለና የት እንደሚገኝ እንደማይታወቅም ነው ያስታወቁት። ኮሚሽነር ዳንኤል በእስር ላይ ያሉ ጋዜጠኞችንና የሚዲያ አካላትን ሁኔታ መከታተሉ የፕሬስ ነጻነት አንዱ አካል መሆኑን በመጠቆምም አጠቃላይ የሚዲያ ምህዳሩ በተለያዩ መንገዶች ተጽዕኖ ውስጥ ሊገባ እንደሚችል ገልጸዋል። ለዚህም የታክስ፣ የወጪ፣ የመረጃ አቅርቦት፣ የአቅምና የመሰረተ ልማት ጉዳዮችም በማሳያነት አንስተዋል። ይህ መንግስትን ጨምሮ በዘርፉ የተሰማሩ የሲቪል ማህበረሰብ አካላትን የተቀናጀ ስራ የሚጠይቅ እንደሆነም ገልጸዋል። ካሁን ቀደም የኢሳት ጋዜጠኛ የነበረው ጎበዜ ሲሳይ አሁን ላይ በዲጂታል የሚዲያ ዘርፍ በግል ተሰማርቶ ይሰራ ነበር። የጋዜጠኛው እስር በተመለከተ ከመንግስትም ሆነ ከጸጥታ አካላቱ የተሰጠ ይፋዊ መግለጫ እንዳልተሰጠ ይታወቃል። ኦፌኮ ያሰራጨው መረጃ መሰረተ ቢስ ነው ሲል የፍኖተ ሰላም መስጊድ ሰላም ምክትል ኢማም ሸህ ኢድሪስ ኢማም ተናገሩ። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በፍኖተ ሰላም ከተማ መስጊዶች ተቃጥለዋል በሚል ያሰራጨው መረጃ መሰረተ ቢስ መሆኑን የፍኖተ ሰላም መስጊድ ሰላም ምክትል ኢማም ሸህ ኢድሪስ ኢማም ገለጹ። የፍኖተ ሰላም ከተማ አስተዳደር የእስልምናና ክርስትና እምነት ተከታዮች በደስታና በሐዘን የማይለያዩ መስጊዶችንና አብያተ ክርስቲያናችን በጋራ የሚገነቡ የዳበረ የመረዳዳት እሴት ያላቸው መሆኑን በከተማ አስተዳደሩ የፍኖተ ሰላም መስጊድ ሰላም ምክትል ኢማም ሸህ ኢድሪስ ኢማም ተናግረዋል። ምክትል ኢማሙ ኦፌኮ በፍኖተ ሰላም ከተማ መስጊዶች ተቃጠሉና ኢድ በሰላም አልተከበረም በሚል ያሰራጨው መረጃ በሐሰት የፖለቲካ ሴራ በእስልምናና በክርስትና ሃይማኖት ተከታዮች መካከል የእርስ በርስ ግጭት በመቀስቀስ ሀገር ለማፍረስ ያለውን ፍላጎት የሚያሳይ በመሆኑ መንግስት ተከታትሎ እርምጃ እንዲወስድ ጠይቀዋል። የፍኖተ ሰላም ከተማ የእስልምናና ክርስትና እምነት ተከታዮች በደስታና በሐዘን የማይለያዩ መስጊዶችንና አብያተ ክርስቲያናትን በጋራ የሚገነቡ የዳበረ የመረዳዳት እሴት ያላቸው በመሆናቸው ኦፌኮ ስህተቱን አምኖ ይቅርታ መጠየቅ እንዳለበትም ምክትል ኢማሙ ተናግረዋል። በሐሰት የፖለቲካ ሴራ በተለያዩ ሃይማኖት ተከታዮች መካከል የእርስ በርስ ግጭት በመቀስቀስ ሀገር ለማፍረስ የሚሞክሩ አካላት ፍላጎታቸው እንደማይሳካ ሸህ ኢድሪስ ኢማም አሳስበዋል። ምክትል ኢማሙ እንደገለጹት የሁለቱም ቤተ እምነቶች አስተምህሮ እርስ በርሳችን እንድንጎዳዳ፣ እንድንዘራረፍና እንድንደማማ ሳይሆን በወንድማማችነት በመደጋገፍ በእኩልነት እንድኖር በመሆኑ ይህ የመረዳዳት እሴት ተጠናክሮ ይቀጥላል ብለዋል። ከከተማ አስተዳደሩ የእስልምና እምነት ተከታዮች መካከል አቶ ዳውድ ሁሴን አስተያየታቸውን የሰጡን ሲሆን ከበፊቱ በተመሳሳይ ሁኔታ የኢድ ሰላትን በሰላም ሰግደው ወደ የቤታቸው መመለሳቸውንና በመስጊዱም ላይ ምንም አይነት ጉዳትና የጸጥታ ችግር አለመፈጠሩን ገልጸዋል። በግጭት የሚገኝ ጥቅም የለም ያሉት አስተያየት ሰጪው ኦፌኮ ያሰራጨው መረጃ ከእውነት የራቀ
ድብቅ የፖለቲካ ተልእኮ ያለው መረጃ በመሆኑ መንግስት የሐሰት መረጃ የሚያሰራጩትን አካላት ተከታትሎ የማያዳግም እርምጃ እንዲወስድ ጠይቀዋል። ከክርስትና እምነት ተከታዮች መካከል ወጣት አንተነህ ጥላውን በበኩሉ የፍኖተ ሰላም ህዝበ ክርስቲያን ከህዝበ ሙስሊሙ ጋር የተጠበቀ ቅንኙነት ያለው በእድር በእቁብ በደስታና በሐዘን ሁሉ የሚደጋገፍና የእምነት ተቋማትን በጋራ የሚገነባ መሆኑንም ተናግሯል። ወጣት አንተነህ አክሎም የኦፌኮ መግለጫ ከእውነት የራቀ የሐሰት መረጃ በመሆኑ ወጣቶች የሐሰት መረጃዎችን በማጣራት ድብቅ የፖለቲካ ሐሳቢያቸውን ለማሳካት የሚንቀሳቀሱ አካላትን ተልእኮ ማክሸፍ እንዳለባቸው ገልጾ ኦፌኮ ለለቀቀው የሐሰት መረጃ ይቅርታ እንዲጠይቅና መንግስትም በኦፌኮ ላይ የእርምት እርምጃ በመውሰድ ኃላፊነቱን እንዲወጣ ጠይቀዋል። ክብራትና ክብሯን አድማጮቻችን የዛሬው የዋና ዜና መረጃ ይህን ይመስል ነበር። ቀጣይ እስከምንገናኝ መልካም ጊዜ።